ሰላም ጓደኞቼ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ ትምህርት 4 እንቀጥላለን። ኮሜንት ምን እንደሆነ እናያለን። ኮሜንት ማለት በኤስኪዩኤል ውስጥ ያለ ነገር ነው። በብዙ ቦታዎች በኮምፒውተር ሳይንስ ወይም በሶፍትዌር ኢንጂነሪንግ ብዙ ቦታ ሁሉም ቦታ ማለት ይቻላል ጥቅም ላይ የሚውል ነገር ነው። ምን እንደሆነ እናያለን። ከዛ በተረፈ የኮለመን እና የቫልዩ ቁጥር ማች ማድረግ ምን እንደሆነ እናያለን። እነሱ ማች ካላደረጉ ኤስኪዩኤላችን ወይም የኤስኪዩኤል ኩዌሪያችን አይሰራም። ምን እንደሆነ እሱ እናያለን። ከዛ በኋላ ነል ቫልዩስ ምን እንደሆነ እናያለን። መቼ እንደምንጠቀምበት፣ መቼ እንዲኖረን እንደምንፈልግ፣ መቼ እንዲኖረን እንደማንፈልግ በኤስኪዩኤል እንዴት ለዳታቤዛችን እንደምንነግረው። ከዛ ቀጥለን ሰሌክት ባለፈው ከጀመርነው እንቀጥላለን። ሰሌክት በጣም ሰፊ ነገር ነው። በጣም ሰፊ ነገር ነው። ብዙ ነገር ውስጡ አለ። ስለዚህ በአንድ ትምህርት ተምረን የምንጨርሰው ነገር ስላልሆነ ዛሬ የሱን ቀጣይ ክፍል እናያለን። ወደፊትም ብዙ ስለ ሰሌክት እንመለከታለን። የባለፈው ሳምንት ትምህርት ኢንሰርትን ተጠቅመን እንዴት ሰንጠረዣችን ውስጥ መረጃን እንዴት እንደምናስገባ አይተናል። ከዛ በተረፈ ሰሌክትን ተጠቅመን የገባውን መረጃ እንዴት እንደምንመርጥ፣ እንዴት እንደምናይ አይተናል። እነዚህ ከፊት ለፊታችሁ ያስቀመጥኳቸው ሲንታክስ ናቸው። ይህንን ነው መከተል ያለብን። ስለዚህ ስናስገባ ኢንሰርት ብለን እንጽፋለን። ኢንቱ ብለን የሰንጠረዣችንን ስም፣ ከዛ ቫልዩ ብለን በቅንፍ ምን እንደምናስገባ እንጽፋለን። ይሄ ነው ሲንታክሱ። መጨረሻ ላይ ሰሚኮለን፣ ሁሌ ሰሚኮለን አለ። ከዛም ሰሌክት ስናደርግ ስንመርጥ ሰሌክት ብለን ኮከብ እናደርጋለን። ይህን ካደረግን ሁሉንም ነገር ምረጥልኝ፣ ሁሉንም ነገር አሳየኝ እያልን ነው። ፍሮም እንልና ከየት እንደሆነ የሰንጠረዣችንን ስም ጽፈን በሰሚኮለን ዘግተን እንነግረዋለን። ይህንን በጥልቀት ባለፈው ትምህርት ላይ አስተምር ያለው ይህ ክለሳ ያልተረዳ ሰው ያንን ትምህርት ተመልሶ መማር ይችላል ማለት ነው። ክፍል 3 ማቺንግ ኮለመንስ ኤንድ ቫልዩስ ብለናል። የረድፎቹን ቁጥር ከምናስገባው መረጃ ቁጥር ጋር አንድ ማድረግ አለብን እና መረጃውንም ከረድፎቹ እኩል አንድ ማድረግ አለብን። ለምሳሌ እዚህ ጋር እንደምታዩት ከሆነ 6 ረድፎች አሉ። 1 2 3 4 5 6 ረድፎች አሉ። እዚህ ሰንጠረዥ ውስጥ መረጃ ስናስገባ 6 መረጃ ማስገባት አለብን። 6 ረድፍ ስለሚጠብቅ ይሄ ነው ማች ማለት። 6 ረድፍ እየጠበቀ 5 ካስገባን፣ 2 ካስገባን፣ ከ6 በላይ 7 8 ካስገባን ልክ አይመጣም፣ አይገባም ማለት ነው። እዚህ ውስጥ ወይ ያንሳል ወይ በጣም ይበዛል። ይሄን ማች ማድረግ አለብን። እሱንም በጥልቀት በኋላ እናያለን። ሌላ ነገር ቡክስ ብየዋለሁ፣ ምክንያቱም መጽሐፍት ነው እዚህ ሰንጠረዥ ውስጥ የምናስገባው እንጂ አንድ መጽሐፍ ብቻ ስላልሆነ የሰንጠረዡን ስም ትክክለኛ ስም መስጠት አግባብ ስለሆነ ቡክስ ብየዋለሁ። እንደ ምሳሌ እቺን ማየት እንችላለን። ኢንሰርት ኢንቱ ቡክስ ቫልዩስ ብዬ እዚህ ጋር ባዶ ነው የሰጠሁት። 6 እየጠበቀ ባዶ አስገባውኝ እዚህ ጋር። ይህ ስህተት ነው። ሌላ ነገር ነል የሚባል ነገር አለ። ባዶ ወይም አልቦ ወይ አልባ የሆነ ነገር ነው። ይህ ነገር አንድ ሰንጠረዥ ውስጡ ያሉት ረድፎች ዋጋ ከሌላቸው ወይም መረጃ ካልሰጧቸው ነል ሆነው ይቀመጣሉ። አንዳንዴ ደግሞ ነል እንዳይሆኑ ከፈለኩኝ ኖት ነል ብዬ የምፈልጋቸውን ረድፎች ላይ ምልክት አስቀምጣለሁ። እንደዚህ አድርጌ ማርክ አድርጋቸዋለሁ። ስለዚህ በዚህ ጊዜ ኦተር እና ፔሪድ ነል ሊሆኑ ይችላሉ ማለት ነው። ምክንያቱም ኖት ነል ብዬ ማርክ አላደረኳቸው።
እነዚህን ሁሉ የምንነጋገረው በምሳሌ ጠለቅ ብለን እንመለከታለን። ሌላ ነገር ስለ ሰሌክት ጨምረን ዛሬ የምንመለከተው ባለፈው ሳምንት ኮከብ እያደረግን ሁሉንም ነገር እንደምንመርጥ አይተናል። ሁሌም እንደዚህ አድርገን ሁሉንም ነገር መምረጥ የለብንም። ለምሳሌ አንድ ሰንጠረዥ ካለን ያ ሰንጠረዥ 10,000 ረድፎች ካሉት ሰሌክት ኦል ስንል 10,000 ሊያሳየን ነው። አንዳንድ ጊዜ ከ10,000ዎቹ 10ን ብቻ 100ዎቹን ብቻ 2ቱን ብቻ ወይም አንዱን ብቻ ይሆናል ማየት የምንፈልገው። በዚህ አጋጣሚ ለምሳሌ ከቤተ መጻሕፍታችን የመጽሐፍቱን ደራሲያን ብቻ ማየት ብፈልግ ወይም የመጽሐፍቱን ደራሲያንና ምን ያህል ገጽ እንደጻፉ ማየት ብፈልግ ሁሉንም መምረጥ ትቼ የምፈልጋቸውን ብቻ መምረጥ እችላለሁ። ስለዚህ ወደ ባለፈው ድህረ ገጽ እንሄድና አሁን የተነጋገርናቸውን ነገሮች ጠለቅ አድርገን በምሳሌ እንመልከት። ይህን ሰንጠረዥ ታስታውሳላችሁ? ከባለፈው ትምህርት የተወሰደ ነው። ተመሳሳይ ነው። ልዩነቱ ቡክስ ይላል አሁን። ከዛ በተረፈ ተመሳሳይ ነው። እዚህ ጋር ነክቼ ያለንን ሰንጠረዦች ማየት እችላለሁኝ። ለጊዜው ምንም ሰንጠረዥ የለኝም፣ ችግር የለውም፣ እንፈጥራለን። ኮሜንትስ ብለን ቅድም ተነጋግረን ነበር። ኮሜንትስ ማለት ኤስኪዩኤል ኩዌሪ ሆኖ ኮሜንት ሲደረግ ምንም ኢፌክት የለውም፣ ኢፌክቲቭ አይደለም፣ ዲስኤብል ተደርጓል ወይም ዲአክቲቬት ተደርጓል አርጋችሁ ማሰብ ትችላላችሁ። ስለዚህ ከኤስኪዩኤል ኩዌሪዎች ውስጥ ወስጄ አንዱን ከፊት ለፊቱ መቀነስ ብጽፍ ወይም ህዝባር ኮከብ አርጌ እሱን መሃል ላይ ጽፌው ኮከብ ህዝባር አርጌ ብዘጋው ያ ነገር ዲአክቲቬት አድርጌዋለሁ ወይም ዲስኤብል አድርጌዋለሁ ማለት ነው። ዳታቤዙ ይህንን ኤስኪዩኤል በሚመለከት ጊዜ ያንን ነገር ይዘለዋል፣ ያልፈዋል ማለት ነው። እኛ ብቻ እንመለከቷለን። ስራው ላይ ግን ምንም ተጽዕኖ የለውም። ይሄ ነው ኮሜንት ማለት። ቅድም ያሳያችሁ ምሳሌ ይኸውና፣ ዲአክቲቬት አድርጌዋለሁ ለጊዜው። አክቲቬት ላድርገውና ኢንሰርት ኢንቱ ቡክስ ቫልዩስ ይልና ባዶ ነው እዚህ ጋር እየሰጠሁት ያለሁት። ይህ ምንም መረጃ እየሰጠው አይደለም ለዳታቤዙ። እሱ 6 ሲጠብቅ ምንም እየሰጠው አይደለም። ይህንን ራን ልበልና ምን እንደሚነግረን እንመልከት። ምን አለ? ኮልመን does not match value count አለን። ስለዚህ 6 ሲጠብቅ ባዶ ስለሰጠሁት ማለት ነው። እቺን ዲአክቲቬት ላድርጋትና ወደሚቀጥለው እንሂድ። ምንድነው ማድረግ ያለብን ታዲያ? ይሄንን ለማስተካከል ሲንታክስ ያስፈልጋል። ይሄም ኩዌሪውን ስንጽፍ። ስለዚህ ምን አልኩኝ እዚህ ጋር ኢንሰርት ኢንቱ ቡክስ አልኩኝና በቡክስ እና በቫልዩስ መካከል በቅንፍ ምን እንደሚጠብቅ መንገር አለብን። ከቫልዩስ በኋላ ምን እንደምንሰጠው መንገር አለብን። እንደዚህ ማድረግ ከፈለግን ሁሉንም የማንሰጥ ከሆነ ለምሳሌ ስም ወይም ካቴጎሪ ብቻ ማስገባት ብንፈልግ እንዴት እንደምናደርግ ነው። ይህንን ሲንታክስ እንጠቀማለን። እቺን አክቲቬት ላድርጋትና እንመልከት። ኢንሰርት ኢንቱ ቡክስ አልኩኝ። ይህን ሲንታክስ ነው የምከተለው። ይሄኛውን በቡክስ እና በቫልዩስ መካከል ምን እንደሚጠብቅ ምን መጠበቅ እንዳለበት ነግረዋለሁ። አሁን ላስገባልህ ያልኩት ኔም፣ ካቴጎሪ፣ ፔጅስ እና ኳንቲቲ ላስገባልህ ነው ብየዋለሁ። ቫልዩዎቹ እነዚህና የምሰጠው ደግሞ ቡክ 1 እና ፊክሽን ነው ብየዋለሁ። ስለዚህ ይሄንን ጠብቅ 4 ጠብቅ 2 ተሰጣለሁ ብየዋለሁ እዚህ ጋር። ይሄም ስህተት ነው፣ ማች እያደረኩኝ አይደለም። ስለዚህ ራን እናርግና ምን እንደሚል እኔ ኮለም does not match አለን። አሁንም ኢንሰርት ኢንቱ ቡክስ አልኩኝና 4 ጠብቅ 4 ተሰጣለሁ አልኩት እዚህ ጋር። አሁን ምን እንደሚል እኔ አሁን ተቀበለ። ውስጡ ምን እንዳለ ገብተን እኔ አሁን እቺን ዲአክቲቬት ላድርጋ፣ ምክንያቱም ተጠቅሜያታለሁ፣ አስገብቼባታለሁ፣ 4 ነገር አስገብቼባታለሁ። ስለዚህ ካምፓላ ታስፈልገኝ። ራን ስለው ሁሉ ምንድነው የሚያደርገው? አሁን እቺን ነው ራን የሚያደርገው። ሁሉ ነገር ዲአክቲቬት ሆኗል። ይሄኛው ደግሞ if not exist ነው ክሬት አድርጌ ያልኩት።
ኦልሬዲ ኤግዚስት ስለሚያደርግ ክሬት አያደርግም። ስለዚህ ሁሉ ነገር ዲአክቲቬት ሆኗል። እቺ ብቻ ናት ራን የምትደረገው ማለት ነው። ስለዚህ ምን አለኝ ያለህ ይሄ ነው አለኝ። ሁሉንም ነገር አምጣልኝ ስለው ኦተር እና ፔሪድ እንደምታዩት ነል ሆኗል። ምክንያቱም አልሰጠሁትም 4 ብቻ ነው የሰጠሁት የሆነ ኔም ካቴጎሪ ፔጅስ እና ኳንቲቲ ነው። ስለዚህ እነሱ ነል አይደሉም፣ ያልሰጧቸው ነል ሆነ ማለት ነው። ስለዚህ ነል ወደሚለው ይወስደናል። እቺኛውን አክቲቬት ላርጋት ኢንሰርት ኢንቱ ቡክስ አልኩኝና ኔም ካቴጎሪ ፔጅስ ቡክ 2 አልኩኝና ፊክሽን 331 አልኩ። እዚህ ጋር አንደኛ ቡክ 2 ያልኩበት ምክንያት ቡክ 1 ኦሬዲ ያለ፣ ስለዚህ ቡክ 2 ብለው ቡክ 1 ብል ኖሮ እዚህ ጋር አይሰራም፣ ምክንያቱም ፕራይመሪ ኪ ስለሆነ። አሁን ላተኮር የፈለኩት ነል የምትለው ላይ ነው እንድናተኮር የፈለኩት። ራን ልበልና ምን እንደሚል እኔ 3 ጠብቅ አልኩት፣ 3 አስገባሁኝ። ስለዚህ አሁን ያጎደልኩበት ምንድነው? ኳንቲቲ ያጎደልኩበት። ስለዚህ ኳንቲቲ ላይ ነል አለ፣ ሌላው ላይ አስገባ፣ ኳንቲቲ ላይ ነል አለ ማለት ነው። እሺ አንዳንድ ጊዜ ነል እንዳይሆኑ የምንፈልጋቸው መረጃዎች አሉ። ለምሳሌ የመጽሐፉ ስም ነል መሆን የለበትም፣ ግዴታ የመጽሐፍ ስም ማወቅ አለብኝ። ካቴጎሪው ምናልባት ነል ሊሆን ይችላል። ኦተር ነል ሊሆን አይችልም፣ ምክንያቱም የመጽሐፉ ስንገልጠው የመጽሐፉ ስም ይኖራል እዛ። ፔጅስ ነል ሊሆን አይችልም፣ እዛው አለ። ኳንቲቲ ነል ሊሆን አይችልም፣ ቤተ መጻሕፍቱ ውስጥ ስንት መጽሐፍ እንዳለ ቆጥረን ወይም ቤተ መጻሕፍቱ ሲገባ እናውቃለን። ለምን ያህል ጊዜ ሰው መከራየት እንዳለበት ግን ነል ሊሆን ይችላል ካላወቅን። ለጊዜው ነል መሆን የሌለባቸው ነገሮች ኖት ነል ብለን እንጽፋለን። ኔም ኖት ነል መሆን አለበት። ካቴጎሪ ነል ሊሆን ይችላል ካላወቅን ድንገት። ኦተር ነል ሊሆን አይችልም፣ ኖት ነል እንለዋለን። ፔጅ ኖት ነል እንላለን፣ ቆጥረን ማድረግ ወይም መጽሐፉን ገልጠን ማየት እንችላለን። ኳንቲቲው ኖት ነል ነው፣ ስንት መጽሐፍ ቤተ መጻሕፍት ውስጥ እንደምናስገባ እናውቃለን። ለምን ያህል ጊዜ ሰዎች እንደሚዋሱ ካላወቅን እርግጠኞች ላንሆን እንችላለን። እንደ ሁኔታም ሊቀያየር ስለሚችል ነል ይሁን እሱ። ነል መሆን የሌለባቸው ነገሮች እንደዚህ በግልጽ ስፔሲፋይ እናደርጋለን። ይህ ነገር ጥቅም አለው። ተሳስተን እንኳን አንድ መረጃ ብናጎድል ይነግረናል፣ አጉድላችኋል ይላል። ባንጽፍ ግን ምን ይለን? ዝም ነበር የሚለው ነል አድርጎ ያስቀምጠዋል። በምሳሌ ገብተን ነው እቺን ዲአክቲቬት ላርጋት ተጠቅሜያታለሁ። እንደዚህ አድርጌ ጽፌ ለምሳሌ ኔም ኦተር ፔጅስ እና ፔጅ ሰጥቼ ኳንቲቲን ባጎድል አርጌ አሁን ራን ብለው መጀመሪያ እቺን BK3 ማድረግ አለብኝ። እንደዚህ ስለው ራን አደረገልኝ፣ ግን ራን ማድረግ አልነበረበትም። ስለዚህ ጠረጴዛዬን ዴሊት ላድርገው፣ ምክንያቱም የድሮን ጠረጴዛ ነው እየተጠቀመ ያለው። ዴሊት ላድርገው። ኦኬ ራይት ክሊክ አድርጋችሁ እዚህ ጋር ራይት ክሊክ አድርጋችሁ ድሮፕ ማለት ትችላላችሁ። ድሮፕ ስትሉ ዴሊት እንደማለት ነው። በኤስኪዩኤል እንዴት እንደምታደርጉ ወደፊት ያሳያለሁ። ባጭሩ ግን እንደዚህ እናደርጋለን። ራን ልበለው። ፊልድ ኳንቲቲ ዳስ ኖት ሃቭ ኤ ዲፎልት ቫልዩ አለኝ። በዚህ ምክንያት ኳንቲቲን ስላጓደልኩኝ ስለዚህ ጋር አምስት ብለው አሁን ይሰራልኛል። እንዳያችሁት ሰንጠረዣችንን ዲሊት ሳደርገው ውስጡ የነበሩት መረጃዎችም ጠፍተዋል። ችግር የለውም። ላሳያችሁ የፈለኩት ይሄንን ነው። እንደዚህ ስፔሲፋይ አድርጋችሁ ኖት ነል ካላችሁ ግዴታ እነዚህ ነገሮች መጻፍና መግባት አለባቸው። በራሳው እዚህ ጋር እንደሌሎቹ ነል አድርጎ ያስገባልኝ። ስለዚህ ግዴታ መስጠት አለብኝ። ስለዚህ በግድ መግባት ያሉባቸው ነገሮች እንደዛ ታደርጋላችሁ። ይሄ ደግሞ ትርጉም ይሰጣል። መጽሐፉ ካለ ደራሲውን ገልጸን ማየት እንችላለን። ምን ያህል ገጽ እንዳለው ማየት እንችላለን። ቤተ መጻሕፍቱ ስንት መጽሐፍ እንዳለ ወይም ቤተ መጻሕፍታችሁ ስንት መጽሐፍ እየገባ እንደሆነ ማወቅ እንችላለን። ወደ እዚህኛው እንሂድ። መረጃ ስንመርጥ እስካሁን ሁሉንም ነው እየመረጥን የቆየነው። እንደምታዩት ሙሉን ነው እየመረጥን ያለነው። ግን ኔም ብቻ ከፈለኩ ወይ ካቴጎሪን ብቻ ማየት ከፈለኩ ቤተ መጻሕፍት ውስጥ ያሉትን ደራሲያንን ብቻ ማየት ከፈለኩ
እንደዚህ ብቻ ማየት ከፈለኩኝ ሁሉንም ካልፈለኩ የሚለውን ነው የምንመለከተው። ስለዚህ እነዚህን ተጠቅመን ጨርሰናል። ዲአክቲቬት ላድርጋቸው። ሲንታክሱ እንደዚህ ነው። ሰሌክት ብለን የምንፈልጋቸውን ኮለመኖች እዚህ ጋር ሊስት እናደርጋለን፣ እንነግረዋለን። ፍሮም እንልና የሰንጠረዣችን ስም በዚህ ጊዜ ቡክስ። እነዚህን ዲአክቲቬት ላድርጋቸው መጀመሪያ። ቡክስ 3 ይላል እዚህ ጋር። ቡክስ 3 መሆን የለበትም፣ ምክንያቱም ቡክስ 3 የገባ ስለሆነ ፕራይመሪ ኪ ስለሆነ አይቀበልንም። ስለዚህ ቺማን 4 5 6 7 ላድርገው። ደራሲዎቹ ችግር የለውም፣ ቢደጋገሙም ችግር የለውም፣ እሱ እናውቃለን። ለየት እንዲል እንቀያይረው። እንደዚህ እናርገው። አሁን ይሄንን ራን ብለው እነዚህን መረጃዎች ጠረጴዛ ውስጥ ያስገባልኛል፣ አስገብቶልኛል። ሰሌክት ስላላልኩት ግን አያሳየኝም። ሰሌክት አሁን ጠረጴዛ ውስጥ ሰሌክት ኦል ብለው ሁሉንም ዘርግፎ ያሳየኛል። ዝም ብዬ ሰሌክት ኦል ብዬ ላሳያችሁ። እዚህ ታች ልጻፈው። እነዚህን ዲአክቲቬት ላድርጋቸው፣ ምክንያቱም አንድ ያስገብቶልኛል፣ ተጠቅሜያቸዋለሁ። ሰሌክት ኦል ፍሮም ቡክስ ልበልና እንመልከት ምን ይለኛል። ቡክስ 3 4 5 6 7 ቅድም 3 ገብቶ ነበር። 4 5 6 7ን አስገባልኝ። ካታጎሪዎቹ ነል ናቸው። ለጊዜው አላቅም፣ ለምን ያህል ጊዜ ሰው እንደሚዋስም አላቅም። ነል ነው። ስለዚህ እነዚህን አስገብቶልኛል። ሁሉንም ማየት ካልፈለኩኝ ሰሌክት ኔም ፍሮም ቡክስ ልበለው። የመጽሐፍቱን ስም ብቻ ያሳየኛል። ካታጎሪ ፍሮም ቡክስ ካልኩት ካታጎሪዎቹን ብቻ ያሳየኛል። ይኸውና ምን እንደሚያሳይ እዚህ ጋር ያሳያቸዋል። ስለዚህ ደራሲያንን ብቻ ማየት ከፈለኩኝ ደራሲያንን ያሳየኛል። በተመሳሳይ ሁኔታ ሁለት ነገር ደግሞ ማየት ከፈለኩኝ ኦተር እና ኳንቲቲ ማየት ከፈለኩኝ ይሄ ደራሲ 5 መጽሐፍ አለው፣ ይሄም ደራሲ 5 መጽሐፍ አለው፣ ይሄኛው ደራሲ ቤተ መጽሐፍት ውስጥ 77 መጽሐፍ አለው፣ 3 መጽሐፍ አለው። ይሄኛው ደራሲ 2 መጽሐፍ ያለበት ምክንያት የተለያየ አይነት ስም ስላለው ነው። ስለዚህ ምን መጽሐፍ ነው የጻፈው ለማየት ማለት ከፈለግን ኔም እንላለን፣ ራን እንለዋለን። ስለዚህ ቡክ 3 ይሄኛው ደራሲ 5 መጽሐፍ አሉት። ቡክ 4 ራሱ ደራሲ 5 መጽሐፍ አሉት። እያንዳንዱ 5 አለው ማለት ነው እዚህ ውስጥ። ስለዚህ እንደዚህ እያደረግን ደግሞ መርጠን ማየት እንችላለን። ሁሌ ሁሉንም መምረጥ የለብንም። ጓደኞቼ ትምህርታችንን ጨርሰናል። በዛሬው ትምህርት መጀመሪያ ኮሜንት ተመልክተናል። መቼ እንደምንጠቀመው እንዴት እንደምንሰራ አንድ ነገር አንድ ኩዌሪ ኢፌክቲቭ እንዳይሆን ከፈለግን ጥቅም ላይ እንዳይውል ከፈለግን ለራሳችን ማስታወሻ መጻፍ ከፈለግን ኮሜንት እንጠቀማለን። ማቺንግ ኮለምስ ኤንድ ቫልዩስ ሚለውን ተመልክተናል። ኮለመን እና ቫልዩ አንድ አይነት መሆን አለባቸው፣ በቁጥር አንድ አይነት መሆን አለባቸው። ነል ምን እንደሆነ መቼ እንደምንጠቀም እንዴት እንደምንጠቀመው ተመልክተናል። ሰሌክትን ገባ ብለን እንዴት እንደምንጠቀመው እንዴት ብዙ እንደምንመርጥ አንዳንድ ነጠላ መረጃዎችን ብቻ እንዴት እንደምንመርጥ ተመልክተናል። በደንብ አጥኑ። የማሳያችሁ ምሳሌዎች በሙሉ ራሳችሁ እየሰራችሁ ተለማመዱ ቤታችሁ። በሚቀጥለው ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።